ወዳጆ ይሄንን የዋርካ አበቃቀል አስተውለን እንሆን። ፓራሳይቲክ የሆነ አበቃቀል ነው ያለው። ለምሳሌ ይሄ ዋርካ ነው እንደምታዩት። ይሄው የዋርካ ዛፍ ግን ዘንባባውን ከላይ እስከታች ንቅ አድርጎ ይዞታል ማለት ነው። ኞኙ ዘንባባ እንግዲህ ይሁት እንዴት ላይ ላይ እንደተጠመጠመ እንደ እባብ ነው ማለት ነው። አንቆ ያዘውና this is how the biggest and giant Ficus vasta is growing. It's growing as a parasite on the other trees. You can see it's already going to kill this tree. Okay. እንግዲህ ዋርካ እንዲህ ይበቅላል ማለት ነው። ለናስተውለው እንችላለን ግን ይሄው እቺ ዘንባባ ምልክት ነው።